ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ወገኖቼ በጌታ በኢየሱስ ክርስቶስ ስም ሁላችሁን ሰላም ላለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛልን። ሃሌሉያ። ጌታ መልካም ነው። ዛሬም ደግሞ እንደዚሁ የተወደደ ጊዜ ይሰጠናል። መልእክቱን ለሌሎች ሼር በማድረግ አብረን የጌታን መንግስት የጌታን ወንጌል እንድናገለግል ጥሬን አስተላልፋለሁኝ። የገባችሁ ሁላችሁም ሼር አድርጉት። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ያድናል። እስከዚህ ሰዓት የተጠበቀን አምላካችን ክብር ምስጋና ለስሙ ይሁን። መልእክቱን እኔም ለሚሰሙ ወገኖች በፕሮፋይል ለሚከታተሉ ወገኖች ሼር አድርገዋለሁ። ኦኬ። ሃሌሉያ። ክብር ለኢየሱስ ይሁን። ኦኬ። በፕሮፋይል ላይ ለሚከታተሉ ወገኖች ሼር ተደርጓል። ዝም ማለት አንችልም በሚል ርዕስ ነው የምንማረው ዛሬ። ይህንን የእግዚአብሔር ቃል መልእክት በመጽሐፍ ቅዱስ እውነት መሰረት የመነሻ ክፍል አንብበን ትምህርቱን በጥልቀት እንማራለን። የረዳን እግዚአብሔር ስሙ ይባረክ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኦኬ። ዝም ማለት አንችልም በሚል ርዕስ ነው የምንቆየው። ከኔ ጋራ ሼር በማድረግ ይህንን መልእክት ለሌሎች እንዲደርስ አድርጉ። ሰዎች ዝም ማለት የሌለባቸው ነገር ምንድን ነው? ዝም ልንለው ማይገባ ነገር ምንድን ነው የሚለው እንማራለን። ክብር ለእግዚአብሔር ይሁን። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ በአንድ ልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁኝ። በዚህ ስፍራ አሁን ይህን መልእክት ለሚሰሙ ሁሉ ሰላምህና ጸጋህ ይብዛ። አባቶ የቃልህ ደጅ ይከፈት። የልብህን ለልባችን እንድትናገረን ራሳችንን አሳልፈን ላንተ እንሰጣለን። ቅዱስ አባቶች ስንሰማህ እንባረካለን። ሰውነታችን፣ መንፈሳችን፣ ስጋችን፣ ነፍሳችን ትታደሳለች። አንተ ተናገረን አባቶ፣ በቃልህ ተናገረን። የጎደለንን የምታውቅ የሚያስፈልገንን የምታውቅ አንተ ነህና በጌታ በኢየሱስ ክርስቶስ ስም በቃልህ በድምፅህ ሁሉን በእኛ ሕይወት ሌቭል እንድታደርግ እንድታስተካክለው እንደ ፈቃድህ እንደ ልብህ መሻት እንድንኖር ጸጋህን ኃይልህን እንድታለብሰን በኢየሱስ ስም እጸልያለሁኝ። የትኛውም አይነት የጠላት ተግዳሮት በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ክብር ለአንተ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም አሜን። ወዳችኋለሁ ወገኖቼ። እንዴት ከረማችሁ? የረዳንና የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእግዚአብሔር ይሁን። ዝም ማለት አንችልም በሚል ርዕስ ነው የምንቆየው። ይህንን ትምህርት የምንማርበት ዋናው ዓላማና ምክንያት የተቀበልነውን የዘላለም ሕይወት በሚመለከት ያዳነንን የሞተልንንና የተቤዠንን የእግዚአብሔርን ልጅ የኢየሱስ ክርስቶስን የፍቅር ሥራ በሚመለከት እግዚአብሔር እንዴት ባለ ፍቅር አንድ ልጁን ለእኛ አሳልፎ በመስጠት
እንዴት እንዳዳንን በሚመለከት በምድር ላይ ላለ ለሕዝብም ለአሕዛብም ልንመሰክረውና ልንናገረው የሚገባ እውነት መሆኑን በማመን በክርስቶስ ኢየሱስ ወንጌል በክርስቶስ ኢየሱስ መድኃኒትነት ዓለም ሁሉ ከጨለማው አሰራር እንዲድን መናገር እንደሚያስፈልግ ለመግለጥ ነው። የትምህርቱ ዓላማ ይሄ ነው። አንዳንድ ጊዜ ግን ዝምታን የምንመርጥባቸውና የምንፈተንባቸው ጊዜዎች አሉ። የእግዚአብሔርን መልእክት፣ የእግዚአብሔርን ቃል፣ የእግዚአብሔርን እውነት ለሰዎች ለማድረስ የምንቸገርባቸው ብዙ ሁኔታዎች አሉ። ይሄ የዛሬው ትምህርት በዛም ዙሪያ መልስና ምክር አለው ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። መንፈስ ቅዱስ እኔንም እናንተንም የሚጠቅም መልእክት ዛሬ ለሁላችንም ስለሚያደርስ ስለሚያመጣ ወደ ህሊናችን ስለሚናገረን ክብር ምስጋና ለመንፈስ ቅዱስ ይሁን። ሁላችሁም የሐዋርያት ሥራ ምዕራፍ 4 ቁጥር 18 እስከ 20 ድረስ ያለውን ክፍል አውጥተን እናነባዋለን። በጌታ በኢየሱስ ክርስቶስም እንዲህ ይላል። የሐዋርያት ሥራ ምዕራፍ 4 ከቁጥር 18 እስከ 20 ሁልጊዜም ቢሆን የምንማረው በእግዚአብሔር ቃል እውነት መሰረት ነው። መነሻችንም መሃላችንም መድረሻችንም የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ደግሞ የእግዚአብሔርን መለኮታዊ ሐሳብና ፈቃድ ለሰው ልጆች የሚናገርበት መንገዱ ነው። ፈቃዱን እግዚአብሔር ፈቃዱን ለሰዎች የሚናገርበት መንገዱ ነው። ስለዚህ የሐዋርያት ሥራ ምዕራፍ 4 ቁጥር 18 ጀምሮ አነባዋለሁኝ። እንዲህ ይላል፣ ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ቁጥር 19 ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። ቁጥር 20 እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። የትምህርቴን ርዕስ የመዘዝኩት ከቁጥር 20 ላይ ነው። ዝም ማለት አንችልም የሚለውን ቃል ነው የወሰድነው። እንግዲህ በመጀመሪያው የቤተ ክርስቲያን ታሪክ ውስጥ በጣም ብዙ ፈተናዎችና ብዙ መከራዎች ተፈራርቀውባቸዋል። ገና ሐዋርያቱ በምድር ላይ በነበሩ ዘመን የመጀመሪያው ተግዳሮት ኢየሱስን ሰቅለው ከገደሉት አይሁድና ከመሪዎቹ ኢየሱስ ላይ ሲደረግ የነበረውን ጫና ሙሉ በሙሉ ሺፍት አድርጎ ወደ ሐዋርያት ሲመጣ ነው ምናየው። የመጀመሪያው ቤተ ክርስቲያን ተግዳሮት የሚጀምረው ከአይሁድ ነው፣ ከፈሪሳውያን፣ ከሰዱቃውያን፣ ከሌሎቹም የአይሁድ ክፍሎች ብዙ ክፍልፋዮች አሏቸው። ለምንድን ነው የቤተ ክርስቲያንን ጉዞ ምስክርነት የክርስቶስ ኢየሱስን ስም ለምንድን ነው የሚቃወሙት? ለምን? ቁጥር 18 ላይ በነገራችን ላይ የዚህ ታሪክ ባክግራውንድ የሚጀምረው ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ባለው ታሪክ ላይ ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ ስታነቡ ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደውን ሰው ታሪክ ነው የሚያስቃኘን። በቤተ መቅደስ ደጃፍ ተቀምጦ ሲለምን የምናየው ሰው ታሪክ። ይሄ ሰው ገንዘብ የለመናቸው ጴጥሮስና ዮሐንስ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ በሚል የእምነት ቃል ፈውሰውት እግዚአብሔር በልጁ በክርስቶስ ኢየሱስ ስም በትንሣኤው ኃይል ጉልበት እንደሚያደርግ አሳይተው ኢየሱስ ሞቶ የቀረ ሳይሆን ሞትን ድል አድርጎ የተነሳ ሕያው አምላክ መሆኑን
በድንቅና በተአምራት መንፈስ ቅዱስ እያጸና ይህንን ትልቅ ተአምር በቤተ መቅደስ ደጃፍ ሲደረግ ቅናት አንገበገባቸው፣ ክፋት ሞላባቸው። ምክንያቱም እነሱ ኢየሱስ አልተነሳም፣ ሞትን ድል አላደረገም ብለው ነው የሚያምኑት። እንደውም ገንዘብ ሰጥተው የመቃብር ጠባቂዎችን እኛ ተኝተን ሳለ ደቀ መዛሙርቱ መጥተው የኢየሱስን ሥጋ ሰረቁ ብላችሁ ዋሹልን ብለው ገንዘብ በመስጠት ጭምር የእግዚአብሔርን እውነት በገንዘብ ኃይል ይሰማል። ቅዱሳን አሁን ኦኬ፣ አይቼዋለሁኝ። አስተያየታችሁን ጨምሬዋለሁኝ ድምፁን። ክብር ለአምላካችን ለእግዚአብሔር ይሁን። አሁን በደንብ የሚሰማ ይመስለኛል። አስተያየት ስጡኝ። ኦኬ፣ ኤንጂ ገብሬ ይሰማል ይለኛል። በጣም ጥሩ ዘኒ ንጉሴ፣ በጣም ጥሩ። እሺ፣ ይሰማል። አሁን ጥሩ ነው ያለው ነው የሚሉኝ። እንቀጥላለን። እሺ። እና አይሁድ የክርስቶስ ኢየሱስን ስም እንዲቀበርና እንዲጠፋ ነበር የሚፈልጉት። ለምን ስንል እንደ መሲህ እንደ እግዚአብሔር ልጅ ስላልተቀበሉት ከሰማይ የሚወርደው ነፃ የሚያወጣው ሕሙማነ ነፍስን በትምህርት ሕሙማነ ሥጋን በተአምራት ለዘመናት ደግሞ በፍርድ ተይዞ የኖረውን አዳምንና ዘሩን በደሙ ራሱን መሥዋዕት በማድረግ የሚያድነው መሲህ እሱ እንደሆነ አልተቀበሉም፣ አላመኑ። ስለዚህ ስላላወቁትም ስላላመኑትም በሕይወት ሳለ ጌታን ይቃወሙት ነበረ። ለመስቀል ሞት አሳልፈው ሰጥተውታል። ያ የእግዚአብሔር ፈቃድ ነው፣ በእነሱ እጅ ተፈጽሟል ማለት ነው። የእግዚአብሔር ፈቃድ በአይሁድ እጅ ተፈጽሟል። የእግዚአብሔር ፈቃድ ነው ግን የክርስቶስ ሞት። ኦኬ። እና ያንን ይቃወሙት የነበረውን ጌታ አሁን ደግሞ ከሞት በመነሳት በስሙ ድንቅና ኃይል ሲከናወን ሲያዩ ከትላንትናው በላይ ጥላቻቸው ባሰ። በጣም ተከፉ፣ በጣም ተበሳጩ። እሺ፣ ችግሩ ያ እና የሐዋርያ ሥራ ምዕራፍ አራት ላይ የምናየው የዛሬው ትምህርታችን ዝም ማለት አንችልም ብለው ሐዋርያቱ የተናገሩበት ምክንያቱ የሚነሳው ከምዕራፍ ሶስት ነው ማለት ነው። ሰውየው መዳኑ አንገብግቧቸዋል። ሰው ሲድን የእግዚአብሔር መንፈስ ያለበት ሰው ደስ ነው የሚለው። ሰው ሲድን፣ ሰው ሲፈወስ ደስ ይለዋል። በኢየሱስ ክርስቶስ ስም ይፈወስ እንጂ በትክክለኛው መንገድ በእግዚአብሔር ቃል እውነትነት ላይ በተመሰረተ ሁኔታ የማከራክር የማሻማ ነገር ይሁን እንጂ ሰው ደስ ነው ሊሰኝ የሚገባው። አይሁድ ግን ደስ አላላቸው። ለምንድን ነው ደስ ማይላቸው? ትላንትና የሚቃወሙትና የገደሉት ጌታ ከሞት በመነሳት በስሙ ታላላቅ ተአምራትና ድንቆች እየተፈጸሙ ስላሉ ያንን መቀበል አልቻሉም። ሰዎችም እንዲቀበሉት አይፈልጉም ነበር በጭራሽ። ሰው ክርስቶስ ኢየሱስ ሲል መስማት ለነሱ ህመም ነው። አሁንም ቢሆን በአይሁድ ዘንድ ይሄ ችግር አለ፣ ይሄ በሽታ አለ እና አንገላቷቸው በጣም በጣም በብዙ መንገድ ይሄ ሰው ስለተፈወሰ ደም ለብሰው አይናቸው ደም ለብሶ በቅናትና በምቀኝነት በክፋት ሐዋርያቱን መግረፍ፣ ማንገላታት፣ መደብደብ፣ ማሰር ጀመሩ ማለት ነው። ስለዚህ የመጀመሪያ ቤተክርስቲያን ቻሌንጆች አይሁድ ናቸው።
ከሩቅ አልመጣም። የገዛ ወገኖቹ አልተቀበሉትም ተብሎ እንደተጻፈ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈልን የገዛ ወገኖቹ የእጁን ታምራት ያዩ፣ የአፉም ትምህርት የሰሙ፣ ድንቅ ታምራትን ያዩ፣ ሽባ ሲተረተር፣ ጎባጣ ሲቀና፣ እውራን ሲበሩ፣ ለምጻም ሲነጻ፣ ሙታን ሲነሱ በዓይናቸው ያዩ አይሁድ ለክርስቶስ በጣም ተቃዋሚዎች ነበሩ። ለስሙ በተለይ ለስሙ በጣም ተቃዋሚዎች ነበሩ። ይህንን ስም አታንሱብን ነበር የሚሉት። ይህንን ስም አታንሱብን፣ እንደውም የዚህን ሰው ስም እያሉ ነው የሚናገሩት ሸንጎ ፊት። የሐዋርያ ሥራ ምዕራፍ 3 ምዕራፍ 4 ምዕራፍ 5ን አንብቡ። የዚህ ሰው ስም እያሉ ነው የሚናገሩት። ሉቃስ ሲጽፍ፣ ጸሐፊው ሉቃስ ነው የሐዋርያ ሥራ ሲጽፍ፣ እሱ በሚተርክበት ሰዓት ላይ በኢየሱስ ስም እንዳይናገሩ አዘዟቸው የሚለውን ትረካው ላይ የኢየሱስ ስም የሚለውን ያነሳል እንጂ አይሁድ ሲናገሩ የዚህን ሰው ደም በእኛ ላይ ልታመጡ የሚል ቃል ይጠቀማሉ። የዚህን ሰው ስም አትጥሩ አላልናችሁም ወይ ይላሉ። ኢየሱስ ለማለት ይቸገሩ ነበር፣ ክርስቶስ ለማለት ይቸገሩ ነበር። ስለዚህ ምዕራፍ 3 እና ምዕራፍ 4 ላይ ያለው የተያዘ ነገር እንደሆነ ልነግራችሁ። ሽባው ተተረተረ፣ በቃ ይሄ ልምሾ እግር የነበረው መዝለል ጀመረ፣ እግዚአብሔርን ማመስገን ጀመረ። ሰዎች ሲለምንና ገንዘብ ሲሰጠው የሚያውቁት ሰው ዛሬ ግን ይፈነጥዛል በኢየሱስ ስም። ክብር ለእግዚአብሔር ይሁን። የልጅን ስም ያከበረ እግዚአብሔር ስሙ ይባረክ። በሰማይ በምድር የተፈራው የክርስቶስ ኢየሱስ ስም የተከበረ ይሁን፣ የተፈራ ይሁን። ሞገስ ለስሙ ይሁን፣ ክብር ለስሙ ይሁን። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ኢየሱስ ክርስቶስ የሚለው ስም በሰማይና በምድር የከበረ ስም ነው። ሽባ የሚተረትር ስም ነው። ለምጻም የሚያነጻ ስም ነው። ጎባጣን የሚያቀና ስም ነው። ሙታንን የሚያስነሳ ስም ነው። እውራንን የሚያበራ ስም ነው። ከጨለማ አሰራር ነፃ የሚያወጣ ስም ነው። ይሄንን ስም ማንም ሊቋቋመው አይችልም። ስለዚህ ምንድነው እያሏቸው ያሉት ሐዋርያቱን? በዚህ ሰው ስም አታስተምሩ ነው፣ ዝም በሉ። ይሄንን ስም ስታነሱብን ያመናል ነው እያሉ ያሉት። እዚህ ቁጥር 18 ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 18 ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው አዘዟቸው። ምክንያቱም ይኸውላችሁ የኢየሱስ ስም መነሳቱ፣ የኢየሱስ ሕያውነት መነገሩ የሙታንን ትንሣኤ ያረጋግጣል። የሙታን ትንሣኤን ደግሞ መረጋገጥ እንደ ሰዱቃውያን አይነቶቹ ደግሞ አይስማማቸው። የሙታን ትንሣኤ እንዳለ መላእክት እንዳሉ የማያምኑ ናቸው። ስለዚህ ይቃወማል። ትምህርታቸውን ስለሚመታ የክርስቶስ መነሳትና የትንሣኤው ጉልበት መነገሩ፣ ተነስቷል ኢየሱስ የሚለው ዜና ለአይሁድ በጣም በጣም ደስ የማይሰኙበት የሚናደዱበት የሚበሽቁበት ነገር ነው። በጣም ያሳዝናል። በጣም የሰዎች ትንሣኤ ያለው በክርስቶስ መነሳት ውስጥ ነው። የሰዎች ጽድቅ ያለው በክርስቶስ መነሳት ውስጥ ነው። በትንሣኤ ውስጥ ነው ያለው ጽድቃችን፣ መወለዳችን ያለው ይሄ ኃይል የተገለጠው በትንሣኤው ነው። ስለዚህ ስለማያምኑ ኢየሱስ ክርስቶስ የሚለው ስም ሲነሳ ይንገበገባሉ። ዛሬ ይሄ በሽታ የለም ወይ ስንል መልኩን ቀይሮ አለ፣ መልኩን ለውጦ አለ፣ እያየን እየሰማን ኢየሱስ ሲነገር የሚከፋቸው። እኔ አሁን በቅርቡ የሆነ በጣም የሚያስቅ ቪዲዮ ሳይ ነበር። በጣም ነው የሚያዝናን ነው። አንድ ወጣት መንገድ ላይ ቆሞ ወንጌል ይሰብካል። ወጣቱ ኢየሱስ ያድናል እያለ ሲጮህ፣ የሆኑ ባህታዊ ደግሞ ማርያም ታድናለች እያሉ ይጮኋሉ አጠገቡ መጥቶ። ይሲ ዚስ ኢዝ ስፒሪት
የክፉ አሰራር የአይሁድ መንፈስ እኮ ነው። የገዳይ መንፈስ እኮ ነው። ለክርስቶስ ኢየሱስ ስም ጠላት የሆነ መንፈስ ማለት ነው። ይሄንን ዮሐንስ በመልእክቱ ምን ይለዋል? የክርስቶስ ተቃዋሚ መንፈስ ይለዋል። የክርስቶስ ተቃዋሚ መንፈስ ክርስቶስን የሚቃወም የሱን አዳኝነት የሚቃወም የሱን ስም የሚቃወም መንፈስ በስጋና በደም የሚገለጥ መንፈስ ነው። ተቃዋሚው መንፈስ በማባበልም ሊመጣ ይችላል፣ በመደብደብም ሊመጣ ይችላል። ተቃዋሚው መንፈስ በትህትና ሊቀርብ ይችላል፣ አግሬሲቭ ሆኖ በቁጣ ሊመጣ ይችላል። አይሁድ ላይ በቁጣ በመግደል ነው የተገለጠው። ገና ከሕፃንነቱ ጀምሮ ጌታ ኢየሱስ እንደተወለደ በሄሮድስ ልብ ይሰራ የነበረው መንፈስ ይሄ የክርስቶስ ተቃዋሚ መንፈስ ነው። አንቲክራይስት ስፒሪት የክርስቶስ ተቃዋሚ መንፈስ ነው። ይሄን መንፈስ ዛሬም ከምድራችን ላይ እንቃወማለን። ምን አንልም? ዝም ማለት አንችልም። እስቲ ዝም ማለት አንችልም እያላችሁ በአስተያየት መስጫው ላይ ጻፉ። ዝም ማለት አንችልም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በምድራችን ላይ አሁን እየሰራ ያለው ስፒሪት፣ ኢየሱስን የሚቃወም ስፒሪት በኦርቶዶክስ ቤተክርስቲያን ውስጥ ቆሞ ይታያል። ኢየሱስ ክርስቶስን የሚቃወም አንቲክራይስት ስፒሪት በኦርቶዶክስ ቆሞ ይታያል። በደም በመምህራኑ ትምህርት ውስጥ ሊቃውንት በሚባሉት ንግግር ውስጥ በዜማቸው ውስጥ ኦኬ፣ በመጻሕፍቱ ውስጥ አንቲክራይስት ነው የሚናገረው። ኢየሱስ ሞቶ ሰው ማርያም መድኃኒት የሚል ከሆነ አንቲክራይስት ነው። ኢየሱስ ሞቶለት ሚካኤል አዳኘ የሚል ከሆነ ገዳይ መንፈስ ነው ያለበት። ምንም ጥርጥር የለውም፣ አንቲክራይስት ነው። እኛ ግን እውነትን ከመናገር ኢየሱስ ነው ያዳነን ከማለት መዳን በሌላ በማንም የለም ከማለት ዝም አንልም። እዚሁ ላይ ልመልሳችሁ፣ ሐዋርያቱ ዝም አንልም፣ ዝም ማለት አንችልም ከማለታቸው በፊት ቁጥር 12 ላይ የተናገሩት ቃል ነው አሁን ያልኩላችሁ፣ መዳን በሌላ በማንም የለም የሚለው ቃል እዛው የሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል። እንዴት ደስ ይላል! እንደውም ከፍ ብዬ ላንብበው በደንብ። አሁን ያለው ችግርና ትላንትና የነበረው ችግር ዘመኑ ተለያየ እንጂ ይዘቱ አንድ ነው። አንድ ነው፣ በቃ ምንም ልዩነት የለው። አንድ አይነት ቻሌንጅ ነው። ቤተክርስቲያን ውስጥ አሁን እየተገለጠ ያለው መንፈስ አንድ ነው። ላንብብላችሁ በደንብ። ህዝቡም ሲናገሩ ለካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ህዝቡን ስላስተማሩ እና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። ስለ ትንሣኤ ሙታን ስለተሰበከ ተቸግረው ይላል። ወይ ችግር! ሰው ችግር ካጣ እረፍቱን ችግር ያደርገዋል፣ ሰላሙን ችግር ያደርገዋል። ጠብ የለሽ በዳቦ የሚል ማለት ነው። ህዝብ ጠብ ያለሽ ነው የሚባል፣ ጠብ ያለሽ በዳቦ እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወይኒ አኖሯቸው። ምን ስላደረጉ? ወንጌል ስለሰበኩ፣ በኢየሱስ ስም ትንሣኤ ሙታንን ስለሰበኩ። ነገር ግን ቃሉን ከሰሙት ብዙዎች አመኑ። ይኸው በኢየሱስ ትንሣኤ ሙታንን መስበክና ሙታን ይነሳሉ ብሎ መናገር አንድ አይደለም። ዩ ሃቭ ቱ ሜንሽን ዘ ኔም ኦፍ ጂሰስ። ትንሣኤ ሙታን ሲነገር የኢየሱስ ስም ሜንሽን መደረግ ያለበት ትንሣኤ አማናዊው ትንሣኤ ሙታን እውነተኛው መነሳት በክርስቶስ ኢየሱስ ቀዳሚነት በኩርነት መረጋገጥ ስላለበት የኢየሱስ ስም መነሳት አለበት። ትንሣኤ ሙታን ቢሰበክ፣ በዓል ቢሆን፣ ጽድቅ ቢነገር፣ መዳን ቢነገር ሜንሽን መደረግ ያለበት ስም የኢየሱስ ስም ነው። ወገኖቼ የኢየሱስ ስም ሳይጠራ የሚነገር ነገር፣ የሚተረክ ትረካ፣ የሚከበር በዓል በሙሉ ከልት ነው።
አደጋ አሉ፣ አደጋ አሉ። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ነበር፣ ሙልጭ በአንድ ጊዜ ወደ ጌታ መንግሥት። ሃሌሉያ! ኢየሱስ እየተሰበከ አለመመለስ አይቻል። 5000 በአንድ ምዕራፍ ሁለት ላይ ትዝ ይላችኋል፣ 3000 በአንድ ጊዜ ያን 5000። እንዲህ ነው በዘመኑ የነበረችዋ ቤተክርስቲያን ምንም እንኳን ቻሌንጅ ቢኖርባትም በደንብ አድርጋ ከዲያብሎስ መንግሥት ሰዎችን ወደ እግዚአብሔር መንግሥት ታፈልስ ነበር። በነገውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱ ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም፣ የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። ዘመድ አዝማድ በሙሉ ተሰበሰበ። ጥቅሜ ተነካብኝ የሚል በሙሉ፣ ክብሬ ተነካ የሚል በሙሉ ተሰበሰበ። ይሰበሰባል። እግዚአብሔር ግን የኃጢአተኞችን ስብሰባ እበትናለሁ ይላል። እበትናለሁ። የተበተነ ይሁን። በኢየሱስ ስም ላይ የሚታደም አድማ በጌታ በኢየሱስ ክርስቶስ ስም የተበተነ ይሁን። እነርሱንም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። ደግሞ እኮ አርፉ ራሳቸው ናቸው የሚጠሩ። በራሳቸው ፈቃድ ጠይቀ መዳኔን ማመን ተስኗቸው የበራውን ዓይኔን ማዳኑን አውጄ ከምክሯ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም። በራሳቸው ፈቃድ ጠይቀው መዳኔን። ጌታ የፈወሰው ይሄ አይኑ የበራለት ሰው የዮሐንስ ወንጌል ምዕራፍ 9 ላይ ማን ያዳነ ይሉታል። መጥ ኢየሱስ ነው ያዳነኝ ሲላቸው አትጥራብን ይሉታል። ዋትስ ሮንግ ዊዝ ዘም? ራሳቸው ናቸው የሚጠይቁት። መልስ ሲሰጣቸው ደግሞ ደስ አይላቸው። ኃጢአተኛ እንደሆነ እናውቃለን ሲሉ እኔ ኃጢአተኛ እንደሆነ አላውቅም፣ አንድ ነገር አውቃለሁ፣ አይነ ስውር ነበርኩ፣ ዛሬ ግን በቃ ብርሃን በርቶልኛል፣ ኢየሱስ ጌታ ነው። ሃሌሉያ! በቃ ሐዋርያቱም እያሉ ያሉት ይህንን ነው። በቃ ሲጠይቋቸው መልስ ሰጡ። ምን ብለው መለሱ? ተመልከቱ። ቁጥር 8 ላይ በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው። ሃሌሉያ! ሰው መንፈስ ቅዱስን ሲሞላ ምን እንደሚል ተመልከቱ። ምን እንደሚል መንፈስ ቅዱስ የተሞላ ሰው ምንድን ነው የሚለው? ምንድን ነው የሚለው? አንዳንድ ሰው መንፈስ ቅዱስ የተሞላ ሰው ሚሙለጨለጭ የሚመስለዋል። ሚሙለጨለጭ ሞላጫ። ዴር ኢዝ ኖ ዌይ። መንፈስ ቅዱስ አይዋሽም፣ አይዋሽም፣ አያባብልም። እንዴ በተለይ በኢየሱስ ጉዳይ ኮምፕሮማይዝ አያደርግም መንፈስ ቅዱስ ከማንም ጋር። መንፈስ ቅዱስ ያለበት ሰው ከሰማይ የወረደ የተለየ እምነት ይኖር ይናገራል። በደንበቅ አይሁድ ናቸው አይደል? ህግ የተቀበሉ አባቶች ያሏቸው ስርዓት ያላቸው ግን ይነገረዋል ልኩ ማለት ነው። ማን ነው የሚናገረው? መንፈስ ቅዱስ ነው። ትዝታውም ይመስል ካለ ትዝታው ነው እየተናገረን እየሰደበን ያለው ሚሉ ሰዎች አሉ። እንዴ ተመልከቱ ጴጥሮስ ምን እንደሚል። የሐዋርያት ሥራ መንፈስ ቅዱስን ተሞልቶ ፕሊዝ በደንብ አስተውላችሁ ስሙ። ሰው የእግዚአብሔርን መንፈስ ከተሞላ እያመቻመቻ አይደለም የሚናገረው፣ እውነት እውነቱን ብቻ ነው የሚናገረው። መንፈስ ቅዱስ መሞላት በልሳን መናገር ብቻ የሚመስላቸው ሰዎች አሉ። ኖ ወንጌል የማናግር ከሆነ ተጠራጠር፣ ልሳንህን ተጠራጠር። የክርስቶስ ኢየሱስን ስም አንስተ ማትመሰክር ከሆነ እንዴ ዋናው ነገር ምን ሆነና የተጠራንበት የንጉሥ ካህናት የሆንበት ዋናው ምክንያት ምን ሆነና ዝም የማንልበት ጉዳይ ምን ሆነና? መንፈስ ቅዱስን የተሞላ እንዲህ ነው የሚለው። ቁጥር 8 እዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች። አድሬስ ያደርጋል።
በወንበሩ ላይ በሙሴ ወንበር ላይ የተቀመጡትን ሜንሽን ያደርጋል። እነሱ ናቸው እየተቃወሙ። ሌላ አለ እንዴ? ሌላ ካለ ሌላውን እንቃወማለን። ከሌለ ግን ፊት ለፊት ያሉትን ነው የምንቃወመው። ወንበሩ ላይ የተቀመጡትን ማለት ነው። ወንበሩ ላይ ሽማግሌዎች፣ የህዝብ አለቆች፣ እናንተ ዩ አር እናንተ። ምክንያቱም ከላይ ቁጥር ስድስት ላይ አለቆች፣ ሽማግሌዎች፣ ጻፎች፣ ሊቃነ ካህናቱ፣ ሐና፣ ቀያፋ ተሰብስበዋል። ዮሐንስ፣ እስክንድሮስ ተኮልኩሏል። በቃ መቅ ስማ ዛሬ አሁን ለምን አባቶችን ትናገራላችሁ የሚሉ ሰዎች አሉ። የሚኩነሰነሱ ከቀሚስ ለባሽ ጋር በጌታ ነው በጌታ ነው። አንዳንድ ፓስተሮችም አሉ የሚኩነሰነሱ በቃ ቀሚሳቸውን እንደ ሙሽራ ቬሎ ይዘውላቸው ለመሄድ የሚፈልጉ የሚረግጡበትን ያጡ፣ ምን እየሰሩ እንደሆኑ ማያውቁ፣ በእንቅልፍ ልባቸው የሚኖሩ ሰዎች አሉ። በአይናችን እያየን ነው፣ በጆሮአችን እየሰማን ነው። አያመቻምችም ሆሊ ስፒሪት ብራዘር፣ ዜር ኢዝ ኖ ዌይ። የእግዚአብሔር ኢየሱስን የማያከብር ማህበር ጋር አይሰለፍም። ይናገራል፣ እውነቱን በቃ ይናገራል። እንደዚህ አለው፣ እናንተ የህዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። ዩ ሃቭ ቱ ኖ ዚስ። 30 ሚሊዮን ሕዝብ ሲድን በኢየሱስ ክርስቶስ ስም የታወቀ ይሁን። ኢየሱስ ኦርቶዶክስ ውስጥ በጣም ነው የተገፋው። በጣም አይፈልጉም። ሲነሳባቸው ያማቸዋል። ምንድን ነው የሚያሳድበው? እዚህ እየመጣ ምን አንቲክራይስት ስፒሪት ነው፣ ሌላ ምንም አይደለም። በቃ እንጂ እኛ እየተናገርን ያለ ነው የእግዚአብሔር ቃል። የተጻፉ መጻሕፍት፣ የተሳሉ ስዕሎች፣ የተደጎሱ በብራና ቢጻፍ በወረቀት ሐሰት ያው ሐሰት ነው። ዜሮ የማያድኑትን ያድናሉ አንልም፣ አናመቻምችም። የእግዚአብሔር መንፈስ በእኛ ውስጥ አለ። በእኔ ውስጥ የሚናገረው የእግዚአብሔር መንፈስ እንደሆነ አውቃለሁ። በቃ አንሹ አያመቻምችም። እናንተ ሰቅላችሁ የገደላችሁት የናዝሬቱ ኢየሱስ፣ በእሱ ስም ነው ይሄ ሰው ደህና የሆነው። ደህና የሆነው በቃ ትዝታውንም አልለወጠው። ኢየሱስ ለወጠው። ኢየሱስ ሜርዳል ዲባያ ሃሌሉያ። በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእስራኤል ሕዝብ ሁሉ ለእናንተም ለእስራኤል ሕዝብ ሁሉ የታወቀ ይሁን። እሺ፣ ቁጥር 11 እናንተ ግንበኞች የናቃችሁት ይሲ ኢሳይያስ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ብሎ የተናገረውን ትንቢት ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ላይ ለራሳቸው ተናግሯቸዋል። ትንቢቱ የእሱ እንደሆነ ተናግሯል። በነገራችን ላይ ትንቢቶች እየተፈጸሙ እንደሆነ ኢየሱስ በተለያየ ሁኔታ ሲገልጽ ነበር የኖረው። ለምሳሌ የሉቃስ ወንጌል ምዕራፍ 4 ላይ መጽሐፍ በሰጡት ጊዜ፣ መጽሐፉን በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ ዘንድ ቀብቶኛል የሚለውን ኢሳይያስ 61 ላይ ያለውን ያንን ካነበበ በኋላ ይህ ቃል ዛሬ በጆሮአችሁ ተፈጸመ አላቸው ይላል። ዳት ሚንስ ትንቢቱን ልፈጽም የመጣሁት እኔ ነኝ ለድሆች ወንጌልን ይዤ የመጣሁት እያላቸው ደን ትንቢቱ ተፈጸመ እያለ ነቢያትን ሕግን ልፈጽም መጣሁ እንጂ ልሽር አልመጣሁም ሲል እየፈጸመው ነው። ስቴፕ ባይ ስቴፕ ጌታ ትንቢቶቹን እየፈጸመ ነው የሚያሳያቸው ማለት ነው። ኦኬ። ስለዚህ እናንተ ግንበኞች የናቃችሁት ሲሉ ሐዋርያቱ ማንን ነው እየተናገሩ ያለ? የካህናት አለቆችን፣ ህዝብ የሚመሩ ሽማግሌዎችን እናንተ የሰቀላችሁት የናቃችሁት
እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ሃሌሉያ። ጴጥሮስ በመልእክቱም ላይ ባይዘወይ ወደዚህ ሕያው ድንጋይ እየተጠጋን ሕያዋን ድንጋይ ሆነን መንፈሳዊ ቤት ለመሆን እንሰራ የሚል ቃል ይናገራል። አንደኛ ጴጥሮስ ምዕራፍ ሁለት ላይ ስታነቡ የገባው ነገር አለ። ራሱ ጌታ ኢየሱስ ደግሞ ጴጥሮስን ምን ይለዋል? አንተ ጴጥሮስን፣ አንተ ፔትራ ድንጋይ፣ አለት፣ ጠፍጣፋ አለት ማለት ነው፣ ቤተ ክርስቲያኔን እሰራታለሁ ማለት። ጴጥሮስ የመሰከረው ምስክርነት በማቴዎስ ወንጌል ምዕራፍ 16 ላይ ያ ማለት ቤተ ክርስቲያን የታነጸችበት የእግዚአብሔር እውነት መሰረት ማለት ነው። ሐዋርያው ጳውሎስም በነቢያትና በሐዋርያ መሰረት ላይ ታንጻችኋል ሲል ያስተማሩት ትምህርት የመሰከሩት ምስክርነት ማለት ነው። ኦኬ፣ የመሰከሩት ምስክርነት፣ ያ ትምህርት ቤተ ክርስቲያን የታነጸችበት እውነት ነው። ባይዘወይ ቤተ ክርስቲያን በዚህ አይነት እውነት ማትኖር ከሆነ ማታስተምርና ማትመሰክር ከሆነ የክርስቶስ ህብረት ናት፣ አካል ናት ማለት አንችልም። መመስረት አለባት በአለቱ ላይ። ክብር ሁሉ ለእግዚአብሔር ይሁን። ኦኬ። ስለዚህ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ቁጥር 12 መዳንም በሌላ በማንም የለም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። መዳን በሌላ በማንም የለም ብሎ አራት ነጥብ ካደረገ በኋላ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ስለሌለ ኢየሱስ የሚለው ስም ይሄ ሰው የተፈወሰበት የዳነበት ስም ዓለሙ ሁሉ ከሰማይ በታች ያለ በሙሉ እንዲድንበት የተሰጠ ስም ነው። አለቅ። አሁን ይሄ አስደስታችኋል? አይሁድን አስደስታችሁ። በነገራችን የክህደት ቃል ነው የሚመስላችሁ። አሁን መዳን በሌላ በማንም የለም ብላችሁ እስቲ ለጥፉ። ኦርቶዶክሶች አትሞቱም እኮ አትሞቱም፣ አይዟችሁ፣ ለጥፉ እስቲ። ማርያም አማላጄ ከምትይ ምንጭ የሌለው ጥቅስ የሌለው ነገር ከምትለጥፊ መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ሌላ ስም የለምና። የሐዋርያ ሥራ ምዕራፍ 4 ቁጥር 12 እስቲ እንደሱ እያላችሁ ለጥፉ። ሰው የዳነበትን እውነት እንዴት ይገፋል? ያማ ያላዳኑትን ደግሞ እንዴት ያቅፋል? እንዴት ጴጥሮስና ዮሐንስን በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። እዚህ ከአነጋገርህ ትታወቃል። ከኢየሱስ ጋር የነበረ ከኢየሱስ ጋር የኖረ ሲናገር ይታወቃል። አያመቻምችም። መንፈስ ቅዱስ ያለበት ሰው ያስታውቃል። እናንተ የናቃችሁት አድሬስ ነው የሚያደርገው። ሜንሽን ለምን ታደርጋላችሁ የሚሉ ሰዎች አሉ። ኧረ እባክህ ምን ይደረግ ታዲያ? ምን ምድራችን ላይ ያለው ጥፋት የጀመረው እኮ ከቸርቿ የሁሉ ዝብርቅርቁ የወጣ የጣዖት አምልኮ አሰራር ተወረናል፣ ተወረናል። ይሄ መስተካከል የለበትም። ኢየሱስ ክርስቶስ መድኃኒት መሆኑ ብቻውን አይበቃም። 30,000 አዳኝ ለምን አስፈለገ? ለምን ደግሞ መጽሐፍትን ያልተማሩ ነበሩ። የእግዚአብሔር መንፈስ ይገላጭ መንፈስ 30 ጊዜ ትምህርት ቤት ብትመላለስ ካልበራል የለም። ምንም ማስትሬት ሰርተው ቲዮሎጂ ማስትሬት ሰርተው ዶክትሬት ሰርተው ኢየሱስ ጌታ ነው ብለው ማያውቁ ብዙ ሰዎች አሉ። መጠቅጠቅ አይደለም ጉዳዩ፣ የብርሃን ጉዳይ ነው። የእግዚአብሔር አብርሆት ኢንላይትመንት፣ ከዛ ደግሞ እምነት ያስፈልገዋል፣ እምነት ያስፈልገዋል። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ዝም ባይዘወይ ጠላት ዝም እንዲል አንተ መናገር አለብህ።
በስጋና በደም የሚገለጥ የክርስቶስ ተቃዋሚ መንፈስ ዝም እንዲል አንተ መናገር አለ። ሁል ጊዜ ዓለም ዝም በል ነው ምትል። በተለይ እውነት የሚናገሩ ሰዎች ዝም እንዲሉ ነው የሚፈለገው። ለዚህ ነው ዝም ማለት አንችልም የሚል ርዕስ የያዝ ነው። የተፈወሰውን ሰው ከእነሱ ጋር ቆሟል። አሁን የዳኑ ሰዎች በአገልግሎቱ ሲኖሩ ሰዎች ይናደዳሉ። በቃ ተቃዋሚ ይናደዳል። ምስክርነት ባይዘው ሰይጣን አይወድም። ያልመሰከራችሁ ክርስቲያኖች እዚህ ውስጥ ያላችሁ፣ እግዚአብሔር እንዴት እንደረዳሽ ተናግረሽ ማታቂ፣ እግዚአብሔር እንዴት እንዳገዘ ተናግረህ የማታውቅ፣ ምስክርነት የተወሰኑ ሰዎች ጉዳይ እንደሆነ አድርጋችሁ የምታስቡ በጣም መጥፎ ሜንታሊቲ ነው ይሄ። እግዚአብሔር ያደረገልሽን ተናገሪ። ኢየሱስ ያደረገልህን ተናገር። ሁለት ሰው ለምን አይሰማህም? አየሩ ላይ የሚሰማ አለ፣ የሚመታ አለ። ኢየሱስ ያደረገልሽን መስክሪ እህቴ። ታመሽ የተፈወሽ በክፉ መንፈስ ተጽዕኖ ስር ኖረሽ ነፃ የወጣሽ በኢየሱስ ስም የተፈወሽ ከተለያየ መርዛማና ገዳይ በሽታ አይድንም ከሚባል በሽታ እግዚአብሔር ያዳናችሁ እባካችሁን መስክሩ፣ መስክሩ። ቁሙ፣ ከእግዚአብሔር ልጅ ከኢየሱስ ስም ጋር ቁሙ። ምስክርነት ኢትስ ቬሪ ፓወርፉል ወገኖች፣ በጣም በጣም። ዝም ማለት አንችልም። የዳነ ሰው ዝም ማለት አይችልም፣ አይችልም። አፉን ዘግቶ ዝም ብሎ የተቀመጠ ሰው ካየ መዳኑን ትጠራጠራለህ። በቃ በዲዳነት የሚገለጥ ምንም የለም። የእግዚአብሔር መንፈስ አሰራር የለም በዲዳነት የሚገለጥ። እንዴ ተናገሪ፣ ኢየሱስ ያደረገልሽን መስክሪ። ዝም አትበይ እህቴ፣ ዝም አትበል ወንድሜ፣ ዝም አትበል። ምቹ ሁኔታ እስከማገኝ ምናምን አትበል። ባገኘኸው አጋጣሚ የክርስቶስ ኢየሱስን ስም አክብር፣ አክብር። ተናገር፣ ተናገር። በቃ ሰውየው ቆሞ አላዛር ትዝ ይላችኋል፣ ከሞት ተነስቶ ከኢየሱስ ጋር ቆሞ ሲያዩት አይሁድ ጸጉራቸውን ይነጩ ነበር፣ ተቃጥለው ማለት ነው። መንፈሱ ነው እኮ አሁን በአይሁድ ላይ የሚገለጠው፣ አንቲክራይስት ነው ያ መንፈስ ነው የሚገለጠው። ስለዚህ የአላዛር መቆም ከኢየሱስ ጋር ከሐዋርያቱ መካከል እሱ ቆሞ ሲታይ ሰዎች ይመጡና እንዲህ ይህ አላዛር አይደለም እንዴ? አራት ቀን መቃብር ውስጥ ከኖረ በኋላ የወጣ ኢየሱስ እኮ ከሞት የቀሰቀሰው ሰው እኮ ይሄ እኮ ነው ሲባል ደማቸው ይፈላል ማለት። ኢየሱስ ያዳናቸው ሰዎች ቆመ። ይኸው ያንቺ መቆም እህቴ፣ ያንተ መቆም ወንድሜ ለጠላት ንዴቱ ነው፣ ለእግዚአብሔር ግን ሐሴቱ ነው። መቆምህ፣ ራስህን ችለ መቆምህ፣ ከበሽታ ተፈውሰ መቆምህ፣ ከኃጢአት ልምምድ መጥፎ ከሆነ ባህሪ ከዓለማዊ ምኞት ይኸው ከዝሙት ከመጠጥ ሕይወት ከስርቆት ከሟርተኝነት ከጥንቆላ ከድግምት እንደኔ ደግሞ ከታቦት ከእንጨት ተሸካሚነት ወደሚሸከምህ አምላክ ስትመጣ ጠላት ቅጥል ነው የሚለው። እግዚአብሔር ይደሰታል። መቆምህ ጠላትን ነው የሚያበሽቀው። ቁም ወንድሜ፣ ጽና። የኢየሱስ ስም ባለበት ሁሉ አንተ ምስክር ነህ። የኢየሱስ ስም በሚነሳበት ሁሉ አንቺ ምስክር ነሽ። ከስንት ጉድ አውጥቶኛል ጌታዬ በይ። ከስንት ጉድ አውጥቶኛል ጌታዬ በል። መስክር። ዝም አትበል፣ ዝም አትበል። ዝም የሚያሰኝ ምንም ነገር የለም። የሚያሳፍር ምንም ነገር የለም። የትላንትናው ማንነታችን ነበር የሚያሳፍረው። እጅግ በጣም የሚያሳፍር ጊዜ ነበር። እግዚአብሔር ከሚያሳፍር ሕይወት ወደሚያሳርፍ ሕይወት ነው ያመጣሽ። ለዚህ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም የሚለው። አላፍርም አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እመሰክራለሁ፣ ኢየሱስ ያድናል። በሥጋ ከዳዊት ዘር የተወለደው እንደ ቅድስና መንፈስ ግን በእግዚአብሔር መንፈስ በመንፈስ ቅዱስ ኃይል ከሙታን የተነሳው ሞትን ድል ያደረገው በአብ ቀኝ የተቀመጠው ዳግመኛ የሚመጣው ኢየሱስ የእግዚአብሔር ልጅ ነው የሚለው ወንጌል አያሳፍረኝም አለ።
ሰው የሆንኩት በሱ ነው አለ። እንኳን እግዚአብሔር ረዳችሁ የዳናችሁ ሰዎች እባካችሁን ምስክርነታችሁን አትግቱት፣ አትግቱት ማለት መስክሩ፣ ተናገሩ፣ ለሰዎች እንዴት እንደዳናችሁ ተናገሩ፣ እግዚአብሔር እንዴት እንዳገኛችሁ ተናገሩ። ቆማችሁ መኖራችሁ፣ ያላችሁን እግዚአብሔር የሰጣችሁን በረከት ጠብቃችሁ መኖራችሁ በጣም እግዚአብሔርን ያከብራል። የተፈወሰው ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱን አጡ ካለ በኋላ ቁጥር 15 ከሸንጎም ወደ ውጭ ይወጡ ዘንድ አዘው፣ በእነዚህ ሰዎች ምን እንስራ ብለው ማደም ጀመሩ። እስቲ ወጣ በሉ ብለው እነሱን ካስወጡ በኋላ ምን እናድርግ፣ በእነዚህ ሰዎች ምን እንስራ። ተንኮል ቁጭ ብሎ የሚጠነስሳለ ጠንቋይ፣ ደጋሚ አስማተኛ፣ ሟርተኛ አይሳካለትም። በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። የታወቀ ምልክት በእነርሱ እጅ ተደረገ፣ በኢየሩሳሌም ለሚኖር ሁሉ ተገልጧልና እንሸሽገው ዘንድ አንችልም። There is no way. ኢየሱስን መሸሸግ አይቻልም። You can't. ኢየሱስን መሸሸግ አይቻልም። እንኳን አይደለም ኢየሱስን፣ ማንነትህን አንተ ለብቻ ማንነትህን መሸሸግ አትችልም። እዴ ምን አይነት ሞኝነት መሰላችሁ ይሄ? ተራራ በመሶብ ዳንቴን ለመከለል መሞክር። ሃሌሉያ! ይሄ በጣም አሪፍ ምሳሌ ነው። ተናግሬው አላውቅም። ይሄ መሶብ ቤት ውስጥ የሚቀመጠው መሶብ ላይ የምትቀመጥ ዳንቴል ነገር አልቻለም። በዳንቴል ተራራ ሊያለብሱ ተራራ ሊሸፍኑ ቢፈልጉ ጅሎች፣ ጅሎች ይካንት። በአርሴማ ኢየሱስን ልትሸፍን ብትሞክር በአርሴማ አቤት አቤት አልቀረብህም። በተክተክልዬ ምናምን እየተባለ ለመሸፈን የእግዚአብሔርን ልጅ ለመሸፈን ሌላ ምን አለ? ምን ዓላማ አለው? ምን ዓላማ አለው? ምንድን ነው ትርፉ? ምንድን ነው በረከት አለው? በማርያም ስም የኢየሱስን ስም ከቨር ለማድረግ ተንኮል፣ ሴራ፣ አንቲክራይስት ምላችሁ ይሄንን የክርስቶስ ተቃዋሚ መንፈስ የተባለው ይሄ የዮሐንስ መልእክት ምዕራፍ 2 ላይ አንብቡት። አንደኛ ዮሐንስ ምዕራፍ 2 ምዕራፍ 3 ላይ ምዕራፍ 4 ላይ ምዕራፍ 5 ይው እንዳለ የክርስቶስ ተቃዋሚ መንፈስን አሰራር ዮሐንስ መንጥሮታል። በደንብ አድርጎ ነው የሚያሳያቸው በወቅቱ ለነበሩት። ዛሬም እንዲሁ ነው። በአርዜማ ኢየሱስን ለመሸፈን እንዳይጠራ በምድሪቱ ላይ በቃ ትልቅ ነገር መሰራቱ ነው። አቤት አቤት! ይገለባብጠዋል። የኔ ጌታ ታሪክ ይቀይራል። የዛች ምድር ታሪክ እንደዚህ እንደተበላሸ አይኖርም። የብዙ አማልክት መናኸሪያ እንደሆነች አትኖርም። በጣም እኔ በጣም ነው ምቀናው። እግዚአብሔር ምስክሬ ነው። ለክርስቶስ መንግስት በጣም የቤት ቅናት በላኝ። እሱ ቃል ነው የሚገባኝ። በቃ የሚበላ ቅናት እና በዳንቴል ተራራ ለመሸፈን የሚሞክሩ ናቸው። ምድራችንም ላይ ያለው ችግር ትላንትና በአይሁድ ዘንድ ያለው ችግር አይነት ነው። በይዘት አንድ የታወቀ ምልክት ስለሚደረግ እንሸሽገው ዘንድ አንችልም። እየተደረገ ያለው ሰው እየዳነ ስለሆነ፣ ሰው እየተረፈ ስለሆነ፣ ሰው ከአጋንንት እስራት ነፃ እየወጣ ስለሆነ፣ ሰው ከኃጢአት እስራት ነፃ እየወጣ ስለሆነ እንሸሽገው ዘንድ አንችልም። አይቻልም። ኢየሱስን መሸሸግ ማንም አይችልም፣ ማንም አይችልም። የተቀመጡበት ወንበር ከባድ ወንበር ነው። የሙሴ ወንበር ይባላል። ፈላጭ ቆራጮች ናቸው። በዚህ ከቤተ መንግስት ጋር ግንኙነት አላቸው። በዚህ ቤተ ክህነቱን ይዘውታል። አደገኛ አሰራር ነው ያላቸው። መሸረብና ተንኮል፣ መጠንሰስ እንደነሱ የተካነ ማንም የለም። ማንም ማን ይኸው ሐዋርያቱን ውጡ አሏቸውና ምን እናድርግ? አስወጥቶ
ነገር ግን በህዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብሎ እርስ በርሳቸው ተመካከሩ። በዛቻ የሚቆም መስሏቸው እናስፈራራ፣ ፕሮፓጋንዳ ያስፈልጋል፣ አንገትህን እንቆርጣለን፣ ምላስህን እንቆርጣለን፣ ምላስህን ቆርጬ በአዋዜ አስነክቼ አጎርሳሃለሁ የሚሉ ሰዎች አጋጥመውኛል። ምላስ በአዋዜ ምላስ ሰንበር ይለመደ ማለት ነው ወይ ጉድ! ምላስ ሰንበር በማስፈራራት ለማስቆም ሲስተሙ የነደፉት ሲስተም ፕሮፓጋንዳ፣ ያልተጨበጠ ነገር እንዳይስፋፋ እናድርገው። ሌላው ሜተድ እንዳይስፋፋ፣ ብዙ እንዳይሰማ። አሁን ምንድን ነው ያለው ነገር? እንዳይሰማ እናድርገው፣ ትዝታው እንዳይሰማ እናድርገው፣ ዘርፌ እንዳትሰማ እናድርጋል፣ በጋሻው እንዳይሰማ እናድርገው ምናምን ሜተድ። በቃ በደንብ አድርገው። ሚዲያ ላይ የሚሰራ ስራ አለ፣ እሱን እሱን ይሰራሉ። ሪሊ 30 ነገር ይከፈታል በአንድ። ምንም ማንም አያቆመው ሚሄድ። በቃ ክብር ለኢየሱስ ይሁን። እንዳይስፋፋ እኛ ደግሞ እንዲስፋፋ ነው ምንሰራ፣ ወንጌል ሰባኪዎች እንዲበዙ። አሁን ተመሳሳይ በነገራችን ላይ በዚህ በፕሮቴስታንቱም ዓለም ቻሌንጆች አሉ፣ ወንጌል እንዳይሰበክ ቻሌንጆች አሉ። በግልጽ እየሰማናቸው ያሉ በጣም በጣም አደገኛ ስፒሪት ያላቸው ሰዎች አሉ። አረ በስመ አብ! እንዲህ ተቃዋሚ፣ የክርስቶስ ተቃዋሚ መንፈስ ኦርቶዶክስ ውስጥ ብቻ አይደለም ፕሮቴስታንት ውስጥ አለ። ፕሮቴስታንት ውስጥ የእግዚአብሔርን መንግስት ጉዳይ ከገንዘብ ጋር ብቻ ቆራኝቶ የያዙ ሰዎች አሉ። ከገንዘብ ጋር አንቲክራይስት ነው፣ አንቲክራይስት ኢየሱስ ጌታ ነው የማይል ነቢይ ጀለቢያ ለብሶ ጫት ይዞ ቢቀመጥ ይሻለዋል። ጀለቢያ ለብሶ ጫቱን በዚህ በብብቱ አድርጎ ሰንደል እያስጨሰ ቢጠነቁል ይሻለዋል። ስፍራ ይልቀቅ፣ ይልቀቅ። ኢየሱስ ክርስቶስ ጌታ እንደሆነ የማይመሰክር አፍ ምን ይሰራል? ነቢይ ሊባል ይችላል? መጽሐፍ ቅዱስ ገልጦ የእግዚአብሔርን ቃል የማያስተምር ሰው ነቢያት ማለት እኮ መጽሐፍ ይኸውላችሁ፣ በመጽሐፍ ቅዱስ ስናነው ነቢያት የሚናገሩ የእግዚአብሔርን ሐሳብ የሚገልጡ ናቸው። የእግዚአብሔር አፍ ማለት ነው ነቢይ። የሰማውን ብቻ የተጻፈውንም ይናገራል ማለት ነው። ይሄ የእግዚአብሔር ቃል መጽሐፍ ቅዱስ እንኳን ይዘው የማይወጡ መጽሐፍ ቅዱስ እንኳን በቃ የለም። ምን አንቲክራይስት መምጫው ቤት እንደሆነ ስለማታውቁ ተክታችሁ ጠብቁ አለ ጌታ። እያስመሰለ ነው የሚመጣው። መመንጠር የሚያስፈልገው ለዛ ነው። በዛም ቤት አለ ማለት ነው። ነገር ግን ህዝቡ ዘንድ አብዝቶ እንዳይስፋፋ እናድርግ። ከዛ በኋላ ለማንም ሰው በዚህ ስም እንዳይናገሩ እየዛት በዚህ ስም መጥራት አይፈልጉም። በዚህ ስም ነው የሚሉት። እንዳይናገሩ በቃ እንዳያስተምሩ እንዘዛቸው። ከዛ በኋላ ነው ወደ ተነሳንበት ቁም ነገር የሚመጣው ማለት ነው። ማስፈራራት ሲጀምሩ ጴጥሮስ ደግሞ ዮሐንስ ደግሞ እንዲህ አለ፣ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ ነው ቁረጡ። ማለት እግዚአብሔርን እንስማ ወይስ እናንተን እንስማ? እኛን ከእግዚአብሔር ይልቅ እኛን ስሙን የምትሉ ከሆነ በግልጽ ንገሩን ማለት ነው። ተናገሩ እስቲ ይውጣላችሁ። እግዚአብሔርን አትስሙ እኛን ስሙ የምትሉ ከሆነ፣ መንፈስ ቅዱስን አትስሙ እኛን ስሙ የምትሉ ከሆነ ቴላስ ንገሩን፣ እናንተን እንስማ። የሰማይና የምድር አምላክ እያለ እናንተን እንስማ። ከማን የሰማው ነው ዋናው? ከእግዚአብሔር መንፈስ ከሰማ ከዛ በኋላ ማንም አይናገርም። ማን የሰማኸውን እውነት ትናገራል። ያንን እውነት የሚቃወም ከመጣ መንፈሱ አንድ አይደለም፣ በቃ መሄድ ይችላል። ያገር ሄድ ይዘ ትቀጥላለ ማለት ነው። አንተ በአቋም ጸንተ ትቀጥላለ ማለት ነው። እግዚአብሔርን ከመስማት ይልቅ እግዚአብሔርን ከመስማት ይልቅ ሰው ሰምተው ወደኋላ የተመለሱ አገልጋዮች አሉ በዚህ ዘመን በጣም ብዙ።
ተጽዕኖ ከአቅማቸው በላይ ሆኖ ሰው ሰምተው የመቅደስ አዛዦች የሽማግሌዎችና የመሪዎችን የሊቃነ ካህናትን ንግግር እየሰሙ በሚያባብል ቃል አንዳንዴም በዛቻ ሐሳብ የቀየሩ አሉ። ሐዋርያቱ እንደዚህ አይነት አልነበሩም። የእግዚአብሔር መንፈስ በውስጣቸው ስለነበረ አያመቻምቹም። ትልቋ ቤተክርስቲያን ትንሿ ቤተክርስቲያን ምን አይሉ መንፈስ ቅዱስ ነው የሚሉት። ቃሉ ምን ይላል ነው የሚሉት። ትልቋ ትንሿ የሚባል ነገር የለም። በቃ ይባል ነገር የለም። የእግዚአብሔርን እውነት የሸጠች ቤተክርስቲያን ትልቋ ልትባል አትችልም። ትንሿም የለች። እኛ የምናውቀው አንዲት ቤተክርስቲያን በቃ በክርስቶስ ኢየሱስ ስም የምትሰበሰብ የክርስቶስን አምላክነት መድኃኒትነት የምትመሰክር ጌትነቱን የምትመሰክር ቤተክርስቲያን፣ ሌሎች መድኃኒቶች የሌሏት መድኃኒት ቤት እኮ ብዙ መድኃኒት ይሸጣል። ብዙ መድኃኒት ተኮልኩሎ ይሸጣል። ቤተ ክርስቲያን አንድ መድኃኒት ነው ያላት። ሃሌሉያ። የገጠር መድኃኒት ቤት ማንበብ የተለመደ ነው ኢትዮጵያ። በተለይ ከአዲስ አበባ ስትወጡ ከሊት የገጠር መድኃኒት ቤት ከሊት የገጠር መድኃኒት ቤት ምናምን የሚል ታያላችሁ። ፋርማሲ ምናምን ታያላችሁ። ብዙ መድኃኒት ነው ያለው። አንዳንዱ መድኃኒት እንደውም ሰው የሚገል ነው፣ ያለ ዶክተር ትእዛዝ ሰው የሚገል ነው። ለኩላሊት ተውጦ ሳምባ የሚጎዳ በቃ ለሳል ተውጦ ነርቭ የሚነካ ቤተ ክርስቲያን መድኃኒት ቤት ናት። ግን ምንም ማወላዳ እማጣ ኮንፊውዝድ ማደርግ አንድ መድኃኒት ብቻ ነው በቃ የምትሰጠው። ሃሌሉያ። ኢየሱስ መዳን በሌላ በማንም የለም። ዝም ማለት አንችልም። ይሄንን እውነት መቅበር አንችልም። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። ያየነውን የሰማነውን ከመናገር ዝም ማለት አንችልም። ሰው የገባውን ነገር መናገር ደግሞ ምኑ ነው? መብቱ ነው። ሰው እኔ ላይ የሚነቅፈው ነገር ካለ መናገር መብቱ ነው። ለምን ተናገርከኝ አለን። ይኸው ስሞለጭ ነው ምኖሩ። ግን መብታቸው ውስጣቸው እንዳለው መንፈስ ነው አፋቸው የሚያወጣው። የኢየሱስ መንፈስ ካለ በረከት፣ ምርቃት፣ እግዚአብሔር የሚያከብር ነገር ትናገራል። አንቲክራይስት መንፈስ ውስጥ ካለ ስድብ፣ ዛቻ፣ ብልግና፣ ቆሻሻ ነገር ነው በቃ ሰው ካፉ የሚወጣው ማለት ነው። ስለዚህ ዝም ማለት አንችልም። ዝም አይባልም። አሁን መልእክት አለ። በሉቃስ ወንጌል ላይ ያንን ምስኪን ሰው ጌታ ከመፈወሱ በፊት የተፈጠረውን ነገር ላሳያችሁና አበቃለሁ። በርጠሚዎስ የሚባል ሰው የበርጠሚዎስ ታሪክ የሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 34 ጀምሮ አንብቡት። የሉቃስ ወንጌል ምዕራፍ 18 ቁጥር 34 ጀምሮ አንብቡት። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡ ታዘዘ። በቀረበም ጊዜ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ እምነት አድኖሃል አለው። በዚያን ጊዜ አየ፣
እግዚአብሔርንም እያከበረ ተከተለው። ህዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። መጮህ ፈውስ ያመጣል። አሁን ጌታን ያላገኛችሁ ሰዎች፣ እኛ አሁን እኔም የምናገር ያለሁት የመጀመሪያውን የሐዋርያ ሥራ ምዕራፍ 4 ላይ ተመስርቼ የተናገርኩት የዳኑ ሰዎች ለክርስቶስ ኢየሱስ ምስክር መሆን እንዳለባቸው በማሳሰብ ጭምር። ያልዳናችሁ ጌታን ያላገኛችሁ ሰዎች ሕይወታችሁ እረፍት ያጣች፣ ሰላምን ማግኘት የተሳናችሁ፣ እረፍት የተሳናችሁ ሰዎች መዳን ይገኛል። በክርስቶስ መዳን ይቻላል፣ ይቻላል። የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ መጮህ ያስፈልጋል። የእግዚአብሔር ልጅ ኢየሱስ ሆይ ማረኝ ማለት ይቻላል። እራስህ አግኘኝ፣ ልቤን ለውጥልኝ፣ ዓይኔን አብራልኝ ማለት ያስፈልጋል። ያንተን ክብር እንድመለከት፣ የመጻሕፍትን እውነት እንዳስተውል ዓይነ ልቦናዬን አብራልኝ። ዝምበል ዝምበል የሚሉ ሰዎች ሊኖሩ ይችላሉ። ዝም እንዳትይ ኢየሱስን እስክታገኝ ድረስ ዝም እንዳትይ። ተጽዕኖ አለ። በማህበር ተጽዕኖ አለ። በእቁብ በእድር ተጽዕኖ አለ። በለቅሶ በሐዘን ቤት በሰርግ ቤት ተጽዕኖዎች አሉ። ኦኬ። ግን ዝም አትበይ፣ ዝም አትበሉ። እንደውም ዳዊት ምን ይላል? ብዙ ጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ ይላል። በጣም የሚገርመኝ ቃል ነው። አጥንት ያበላሻል ዝምታ። ስለዚህ ያመናችሁ ስለ ክርስቶስ በመመስከር እናንተ የዳናችሁበትን ሕይወት ሌሎችም እንዲወርሱት በክርስቶስ አምኖ የዘላለምን ሕይወት እንዲቀበሉ ባገኛችሁት አጋጣሚ ጩሁ፣ ዝም አትበሉ። ያልዳናችሁ ሰዎች እኛ ምን ጮሆ ጩኸት የእብድ ጩኸት የሚመስላችሁ ያልገባችሁ ሰዎች እባካችሁን የዳዊት ልጅ ሆይ ማረኝ፣ የእግዚአብሔር ልጅ ሆይ ማረኝ እያላችሁ ክርስቶስን ለምኑት። እሱ ወደ ሕይወታችሁ ይመጣል። እሱ ወደ ቤታችሁ ይመጣል። ዛሬም ቢሆን ስለ ክርስቶስ ስንናገር የሚሞላን ሐሴትና ክብር አለ። በጣም የሚያስገርም የልብ ደስታ አለ። እግዚአብሔር የተመሰገነ ይሁን። ስለ ኢየሱስ ዝም አንልም። ስለ መድኃኒታችን ዝም አንልም። ሰው ብዙ የሚያሳፍር ነገር እንኳን ይዞ ይጮሃል። ሌሊት ሙሉ ይጮሃል። ሰው ኢየሱስን ይዞ እንዴት ዝም ይላል? ዝም አንልም። ዝም ማለት አንችልም። ኢየሱስ ጌታ ነው። ኢየሱስ ያድናል። ከኢየሱስ ውጪ መዳን የሚባል ነገር አይታሰብም። በቃ ዳግመኛ ተወልዶ ሰው የእግዚአብሔርን መንግሥት ሊወርስ የሚችለው በክርስቶስ ኢየሱስ ሲያምን ነው። የረዳን እግዚአብሔር ስሙ ይባረክ። ይሄንን የሰማችሁ ሁሉ ሕይወት ይብዛላችሁ፣ ጸጋ ይብዛላችሁ። ያልዳናችሁ ሰዎች፣ ጌታን ያላገኛችሁ ሰዎች በውስጥ መስመር አግኙኝ፣ ደውሉ። እግዚአብሔር ለእናንተ እሳት አይደለም ሕይወትን ያዘጋጀው፣ ልጁን ግን እንድትቀበሉ ይፈልጋል። ልጁን ስትቀበሉ ደግሞ ሌሎች መድኃኒት ብላችሁ የምትጠሯቸውን ነገሮች በሙሉ አራግፋችሁ እንድትመጡ ይፈልጋል እግዚአብሔር። ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ የልጅነትን ስልጣን ልትቀበሉ የምትችሉት በስሙ ስታምኑ። በተለይ ኢየሱስ የሚለው ስም የጠላት ስም አይደለም። እባካችሁ ኦርቶዶክሳውያን፣ እባካችሁ ኢየሱስ ወዳጅሽ ነው፣ ሌላ አይደለም። መጽሐፍ ቅዱሱ ላይ ያለውን ነው የምንናገረው። ማርያም የወለደችው ከሞት የተነሳውን ጌታ ነው የምንሰብከው። ማርያም መድኃኒት ወለደች እንጂ እሷ መድኃኒት አይደለችም፣ አይደለችም። መድኃኒት ነው የወለደችው። መድኃኒትን እንድትወልድ ደግሞ የመረጣት ማን ነው? እግዚአብሔር። መላእክቱ መድኃኒት አይደሉም። እግዚአብሔር ሲልካቸው ሰውን ይረዳሉ፣ ሰውን ያድናሉ፣ በስጋ ይረዳሉ። ይሄ የምናገረው ድነት የነፍስ ድነት ነው፣ የዘላለምን ሕይወት መውረስ ነው። ለዘላለም እንድትድንና የእግዚአብሔር መንግሥት እንድትወርስ የምትሆነው በኢየሱስ ክርስቶስ በማመን ብቻ ነው። ሌላ ምንም መንገድ የለም። አንድ መንገድ ነው፣ አንድ መንገድ ነው። ክርክር አያስፈልግም። ሕይወትሽን ማዳን የምትፈልጊ ከሆነ ሕይወትህን ማዳን የምትፈልግ ከሆነ ኢየሱስን የግል አዳኝ አድርገህ ተቀበል። አለቀ። ነፍስህን ስጠው፣ ሕይወትህን ስጠው። ጌታዬ ሆይ ከዚህ ቀን ጀምሮ ያንተ መሆን እፈልጋለሁ። አንተን ተቀብያለሁ። አንተ የሕያው እግዚአብሔር ልጅ ነህ። ለእኔ የከፈልከውን ዋጋ በሙሉ ልብ ተቀብያለሁ። ኃጢአቴን ይቅር በለኝ። በእኔ ውስጥ ኑር።
ህይወትህን ለሰጠኝ ለአንተ ህይወቴን ከዚህ ቀን ጀምሮ ሰጥቼሃለሁ በለው። ቤት ተንበርክከ ከማንም ሰው ጋር ባትገናኝ ያድናል፣ ኢየሱስ ያድናል። ቤቴ ነው ያገኘኝ እኔ ጌታ ቤቴ። ሃሌሉያ! ይመጣል፣ በክብር ይመጣል። ይመጣል ኢየሱስ ያገኛል። በህልም የተናገራቸው አሉ፣ በራእይ የተናገራቸው አሉ፣ መጥቶ በአካል እያዩት የተናገራቸው ሰዎች አሉ። በወንጌላዊ በነቢያት በኩል የተናገራቸዋል፣ በሚዲያ የተናገራቸዋል። ባገኘው አጋጣሚ ኢየሱስ ዛሬም ይናገራል። ሕያው ነዋ። ሃሌሉያ! ስለዚህ እኛ ዝም አንልም። ወገኖች፣ ይህን መልእክት የሰማችሁ ሁሉ ሼር አድርጉት። ዝም አትበሉ። ባገኛችሁት አጋጣሚ ኢየሱስን ለትውልዱ ግለጡት። የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም ስራው የፈረሰ ይሁን። በሃይማኖት ስም በምድራችን ላይ ስር የሰደደ አንቲክራይስት ስውር ደባውና አሰራሩ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ከምድራችን ላይ የጣዖት አምልኮ የተጠረገ ይሁን። ኢየሱስ ጌታ ነው። ወዳችኋለሁ። ተባረኩ። ስለ እኔ ጸልዩ፣ እኔም እጸልያለሁ ስለ ሁላችሁ። አጭር ጸሎት ጸልየን ትምህርታችንን እናብቃ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ በአንድ ልጅ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እኔን ባሪያህን ለዚህ አገልግሎት ስላዘጋጀኸኝና ስለመረጥከኝ ክብር ላንተ ይሁን። አባ ከእኔ የሆነ አንዳች ነገር የለም። ሁሉ ካንተ ነው። ሁሉ በአንተ ነው። ደግሞ ተጠቅልሎ ሁሉ ላንተ ነው። ክብር ሁሉ በማደሪያ ይምላ። አድነኸኝ ሰዎችን በእግዚአብሔር ቃል እንዳድንና እንድደርስ እየረዳኸኝ ስለሆነ ስምህ ይባረክ። አባት እግዚአብሔር ሆይ አሁንም የሰሙት ቃል ከሰሚዎች ጋር በእምነት እንዲዋሃድ እንዲጠቅማቸው ጸልያለሁ። ያልዳኑ ይዳኑ፣ የዳኑ ደግሞ መጽናት፣ በጸጋ ማደግ፣ በመንፈሳዊ ደረጃዎች ላይ መውጣት፣ ከፍ ማለት በኢየሱስ ስም ይሁንላቸው። ይህን አገልግሎት በጸሎት የሚረዱ እግዚአብሔር ሆይ ባርካቸው። ሸክም አድርገ ይህን አገልግሎት የሰጠሃቸውን ወገኖችን በሙሉ ባርክ። ኑሯቸው ይባርክ። ከየትኛውም አይነት ተግዳሮት በክርስቶስ ኢየሱስ ደም ሸፍነን። ክብር ሁሉ ለስም ይሁን። ጻድቅና ቅዱስ በሆነው ብልጅ በአንድ ልጅ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ተባረኩልኝ። ወዳችኋለሁ። ሰላም ብያለሁኝ። መልካም ቀን። በሌላ ቪዲዮ ደግሞ ያው ሮብ እንገናኛለን። ተባረኩልኝ።